የዚህ ፕሮግራም የክብር ስፖንሰሮች ካስማ ሰላም አጠቃላይ ሆስፒታል ካስማ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት ቃሉ የሕክምና ማዕከል ግሬዘና ግፈረ ፈረሰ ወበሸር ያልተናደ ሴራ ያልበጠዘው የትናንት አሻራ ለዛሬ አበቃ ዘመኑን ያዋጅ ዘመኑን ያነጋ አጀበ አልፍ ሰው የሰራ አልፍ ሰው ያበጀ አልፋል መርቆ በውቀት ያደረጀ የጀልና ጽልመት በኖር የቀየረ የህይወትን ተርቦ ባሃቅ የቀመረ የተካርኖ ለዓለም በጥበብ ያስማማ ታነ መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ ሲደሞሉት ነው ነው በዚህ ያሳልፈው አራ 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 በጣም ነው የሚያስፈሩት አንተ የነሱ ላይ አካባቢ በረሃ ስለሆነ እንግዲህ በግመል ነው ብዙ ንብረታቸውን እንትን የሚሉት። መንገዱ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ያው እቺ እንግዲህ የካስማ መኪናችን ያው እንደሚያውቋት ተመልካቾቻችን ለ3 አመት ያህል አብራን የቆየችው መኪናችን ይሄን የመሰለ አቀበት መውጣት አልቻለችም። እንግዲህ ካስማ አንድና ካስማ ሁለትን ስንሰራ መንገድ ላይ ጎማ ተመስቶብን ይሄ ነገር አያውቅም። አያውቅም ዘንድሮ። ዘንድሮ ግን ትንሽ ከበድ ይላል። ካስማ 3 ላይ ታች አካባቢ ጎማ ተመስቶብን ነበር። አሁን ተሻለ። እኛ እንግዲህ አስተካክለን እየመጣን በዚህ መንገድ ላይ ስንደርስ ቆመናል። ይሄኛው ትንሽ መንገዱ በጣም አስቸጋሪ ነው። አፈርም የተቀላቀለ ስለሆነ ጎማ እየጫረ አስቸገረንና በዛ ምክንያት ቆመን እንግዲህ የወሰድነው እርምጃ ምንድነው ለሸፎቹ ደውለን ያው ደረሶች እንዲልኩልን እና እቃም ታድያ ምንም ስላለ ደረሶች እንዲልኩና አድርገን ወደ 5 ደረሶች እየመጡ ላይ ደርሰዋል እንደምታዩና እየመጡ ነው። ሀሪሞ በዚህ በኩል ታጥበ ሜዳ ላይ ወደዛ ትንሽ ያስኬዳል ማለት ግን ለነሱ ነው ትንሽ ያስኬዳል። ለኛ በጣም አስቸጋሪ ነው። አዎ ለኛ በጣም አስቸጋሪ ነው። ግን እስኪ እናየዋለን። አዎ ስለዚህ የተመረከቻችን እንግዲህ ዛሬ ወደ ሀሪማ ነው የምንሄደው ሀሪማ ነው የምንሄደው። በዛ አካባቢ ያለው እንግዲህ መሻይቶቹ ምን እየተቀራና ያለው ደረሱ እንዲታለጁ ብለን በመንቀኝ ነው የሚሆነው። መኪናችን ተደሰተናል። እሺ አመት እንትጋርገና መሰከናለን። አሁን እንግዲህ በእግራችን ጉዞ እንጀምራለን ማለት ነው። እኛ ትንሽ ቀረም ብለን እንሄዳለን። ከኋላ ደረሶች ሲደርሱ ደግሞ የቀሩ ያናችን የካሜራ ማቴሪያሎችና እንደዚህም ደግሞ ስቶሪያዎችም አሉ። በዚህ አጋጣሚ የደሴን ማህበረሰብ እነት ነው በጣም እናመሰግናለን። በጣም ኮትሮ ለየት ያለ ይቻላል። በጣም ብዙ ሀዲያዎች ነው የሰጡን። እኛም እንግዲህ ከእናንተ ተቀብለን ይሄው ለሚገባቸው ሰዎች ያደረግን አው እንግዲህ ምፍቱ ታስታውስ ከነበር ካስማ ቁጥር 1 ላይ ሀብሩ ሀሪማ ስንሄድ እንዲሁ መንገድ ላይ እንዲ ተመሳሳይ እንትን አጋጥሞን ቆመን በእግራችን ሄድንበት አጋጣሚ ነበርና
የዛሬ አመት ደሞ ሁለተኛ ካስማ ቁጥር ላይ ደሞ ሌላ መኪና ቀይረን ይሄኛው እንትን በሰለይ በባቲ ወደ ውስጥ የገባንበት የገርፋው በጣም የሚገርም አይተነው ማናቀው መንገድ ነው። እሱን እርምጃ ወስደን ነበር። ዛሬ ደሞ እንግዲህ ያው ቆመናል ማለት ነውና ገጠር ሀሪማዎች ብዙ ጊዜ ያው ተራራ ላይ ከፍ ያሉ ቦታዎች ላይ ነው ያሉትና ሌሎችንም እንግዲህ ምን እንደሚያጋጥመን ከዚህ በኋላ ማናቀም ተመልካቾቻችን አብረውን እንዲኖሩ ነው። አብራችሁ ትበዛላችሁ። እኛም እንግዲህ ወደ ጉባ ሀሪማ ጉዟችን እንቀጥላለን። ደረሶች መጥተው እቃቸውን ንብረቱን በሙሉ ይዘውልን ይመጣሉ ማለት ነው። እንግዲህ ዛሬ የምንገኘው በሀብሮ ወረዳ ሰሜን ወሎ ማለት ነው። ወደ ዋይተክሎ አካባቢ ጉባ የሚባል ሀሪማ ነው። አንጋፋ የፊክ ሀሪማ ነው የምናስጎበኛችሁ። እንግዲህ አብራችሁን ትቆያላችሁ ማለት ነው። በችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጀበ አልፍ ሰው የሰራ አልፍ ሰው ያበጀ አልፍ አሊመርቆ በእውቀት ያደረጀ የጀልና ጽልመት በኖር የቀየረ የህይወትን ተርጎ ባሃቅ የቀመረ የተካርዶ ለዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ በችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ኩሉ ሸይን ባዕደ ሰላህ ኢንሻአላህ ሙስተዒዲን ያላ ኢለ ሰላህ አልፍ ሰው የሰራ አልፍ ሰው ያበጀ አልፍ አሊመርቆ በእውቀት ያደረጀ የጀህልና ጽልመት በኖር የቀየረ የህይወትን ትርጉም በሀቅ የቀመረ የተካርዶን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ። ተመልካቻችን እንግዲህ ጉዟችን እንቀጥለናል። ዙሁርና አስረን ጀማዓ አድርገን ሰግደናል። ደረሶቻችን እኛ በበርበራችን ወይ ባሮችን ሆነን በጣም እየደከመ ነው። ከፊት ሶስት ደረሶች እንግዲህ 25 ኪሎ ሩዝ ተሸክመው አላህ ሀጅራችን ይቀበላቸው። አሚን አሚን። ተመልካቾች መኪናቸው ተሰታች በጣም ዳገት ቅርብ ነው። በርግጥ ቦታው እኮ ግን ዳገት ስለሆነ እንደዚህ እየዞርን ነው እየመጣን ያለ ነውና፣ አረ አቋራጭ መንገድ በጠቀም ሳይኖርብን አይቀርም። በጣም ከባድ ነው። ጉንዳን እኮ ነው የምትመስለው። በጣም ከፍተኛ ቦታ ላይ ነው እየወጣ ነው የምንገኘው። እንግዲህ ማን ነበር ሀሪማው ስም? ጉባ። የጉባ ሀሪማን ለማየት በጣም ጓጉተናል። አብራችሁን ቆዩ። ተመልካቻችንም እናንተም እንግዲህ እንደዚህ እንደጓጓችሁ ተስፋ እናደርጋለን። ቢስሚላሂ ራህማን ራሂም አላሁመ ሶሊ አላ ዘይኒ ልጁዲ تقبل
በችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ። ክብራትና ክብራን የካስማ 3 ፕሮግራም ተከታታዮቻችን እንግዲህ ወደ ጎባ ነው ወደ ጎባ ሀሪማ እየገባን ነው የምንገኘው። በጣም ከብዙ አድካሚና መንገድ በኋላ ነው የደረስነው። ደረሶች የሚጠበቁ ነው። ኢንሻአላህ እንግዲህ ከብዙ አድካሚ ጉዞ በኋላ አሁን ደርሰናል ሀሪማ ላይ። አሁን እንግዲህ ወደ ጧሃራው እንገባለን ማለት ነው። ከዚያ በኋላ እንግዲህ እዚህ ደግሞ ያሉ መሻይኾችን ታሪካቸው እንደዚህ ወደ እናንተ እናስቀኛችሁ ነው የሚሆነው። አብራችሁን ቆዩ። ወጣቱ የፊቅህ ሸህ ክብሯትና ክብሯን የካስማ 3 ተደሚያን እንደምን አላችሁ? ዛሬም ሀገራችን ያፈራቻቸውን ምትክ የለሽ እጹብ ድቃሊሞቻችንን መዘየራችንን ቀጥለን ከአዲስ አበባ 495 ኪሎ ሜትር ርቃ በምትገኘው ከኡለሞች መንደር አንዷ በሆነችው በሰሜን ወሎ ሀብሮ ረዳ ጉባ ቀበሌ ጉባ ሀሪማ ተገኝተን ወጣቱን የፊቅህ ሊቅ ዘይረናል። አብራችሁን ቆዩ። ገና ያልጠኑ ልጅ ገር ናቸው። አረባዎቹን አላጋመሱም። ወላጅ አባታቸው በ1983 ዓመተ ልደት ከዚህ ዓለም በሞት ሲለዩ ነበር። እሳቸው ፊታቸውን ወደ ቂራት ያዞሩት በአፍላ የወጣትነት ድሚያቸው አንጀታቸውን አስረው እርሃቡንም ጥማቱንም መታረዙን ሁሉ ችለው የልምን ፍለጋ ሽቅብ ቁልቁል ብለው በርካታ ሸሆችን ድጅ ጠንተው ወጉን በጠበቀ የኢልም ስርዓት አልፈው ነው ዛሬ የፊቅህ ነውቀት በጥልቀትና በጥብቅ አደብ ከሚያውቁ ሸሆች ተርታ ተመድበዋል። እንደ ልባቸው ለመናገር ሀያ የሚያደርጉት ትሁቱ ሸህ ሰይድ ባለትዳርና የሶስት ልጆች አባት ናቸው። እኔ የሰይድ መሐመድ ነው ስሜ የምታውቁት አብረን እኔ ቁርአን ቀራው በልጅነቴ ነው። እዛው አገር ቤት ነኝ ይራና ነው በልጅነቴ በግራው አባቴ በ11 ዓመት እንደሆነ ሞተ። በ83 ቁርአን አነሳሁኝ። በልጅነቴ ሰፈር ታወጣ ነው ቁርአን አከተምኩት ማለት ነው። ሹጃ ጀምሬ ነው ሰፈር የወጣሁት። ባቡ ሰደቀቱል መዋሺ ሲቀራ ኡምዲያ ነው 15 ዓመት ወዲ ብሎ ደረስኩት ማለት ነው። ኡምዲያ መሀከል ላይ እንደደረስኩኝ ማለት ነው። ወረብዩ ዛ ቁርአን አቀሩኝ ሹጃ ጀምሬ ባፈደሎ ዲ መጨረሻ ሲቀራ ነው ወረብዩ የገባው። ተዛ እንደ 6 ዓመት ተቀመጥኩ ወረብዩ ማለት ነው። ፈቱል ጀዋር ጀምሬ ወዲ ሀብሮ ሄድኩኝ እና ቁርአን የቀራሁት ዛው ልጅ ሆኜ በልጅነቴ ነው የቀራሁት። ሰፈር የወጣሁት ኪታብ ተጅም ይባላል ደርሼባቸዋለሁ። እሳቸው ጡላፍ ሲቀራ ፈቱል ሀፍ ሲቀራ ነው ያለፉት። እሳቸው 5 ዓመት ተቀምጫለሁ እዛ እሳቸው እያሉ ደርሼባቸው አላቀሩኝም እንጂ እያሉ የኸድምናቸው እዛው ደርሻለሁ። እሳቸው የኢልማቸውን መጥበቅና ስር መስደድ ያዩ ዑለሞች አሁን ወደሚያቀሩበት ሀሪማ እንዲመጡና አካባቢውን በኢልማቸው እንዲያለመልሙት መሬት በመስጠት እንዲቀመጡና እንዲያቀሩ አደረጓቸው። በረብዩን የቀራሁት ፊቅህ የቀራሁት ቀርቼ እዛ ወዲ ሀብሩ ልኩኝ 7 ዓመት ሀብሩ ቀራሁኝ። ጎለጀር ሰዲም 2 ዓመት ቀራሁኝ። ተዛ ራያ አመት ቀድር ቀራሁኝ። እዛ ተመልሼ በረብዩ ቀራው ነበረ ፊቅህ አላደረስኩ ነበረ። ያንን አዳርሼ ወይዚህ እንዲመጣ አገሮቹ በለለሁበት ሰው ስጡን ፈልገናል እናውቀዋለን ብለው እሱን 3 ሽማግሌ አገሩ 4 ቅሬን ይህን ተስማምተናል ፍቃደኛንን ብለው እሳቸው እዚህ ስመጣ ሸሆቹም ሸሀብሩም ሸበረብዩ ሆነው መጥተው እዚህ አኑረውኝ ሄዱ። ይህም ቦታ አለን ብለው ይህ አማራጭ ብለው የሰው መሬት ነበረ እዚህ ብለው አማርጡ ብለው እሳቸው ባሉበት መጥቶ ይህን መርጠናል አሏቸው።
እዛ አስቀመጡኝ። እቺ መስጂድ ሰርተው እንዳስቀመጡኝ ሰው የውሉጭ እንሰጣለው ነበር ለላል ወጭ መሬት ማለት ነው መሬት ስለሆነ ተሰጥቶ በኋላ ወዝግብ 5 አመት እንጂ ተቀመጥኩኝ። ወዝግብ ፈጥሮ እስካሁን ድረስ ወዝግብ ላይ ነኝ። አሁን ሌላ መሬት ሰጥተውኝ ለውጥ እቺ ሙሉ በሙሉ ነበር የሰጡኝ ቦታ ብሎ ማለት ነው። አሁን ተከፍሎ ያው ግማሽቱን በዛ በሰጡኝ እቺ ቤት መስጂድና ቤት እንዳተፈርስ በማለት ለውጥ አድርጌ ገና ተስተካከለ አመቱ ነው። በአመት ነው ተመጣ አንድ 9 አመት ይሆነ ይሄ የፊቅህ የሚቀራል ቁርአን የሚቀራል የሆነው እንግዲህ ቦታው ላይ ያለው። አገሩ ላይ ደግሞ የውሃ ችግር አለ። በጣም የውሃ ችግር ነው ያለው። ሚሊዮን ታውቁታላችሁ። 2 አመት እና ፋጅን የሚቀደው እዚ ውሃው ያረባ ነው። በፈረቃ አሁን 4 አገሩ የሚቀደው በ4 ቀን ነው። በፈረቃ ማለት ይገባል ይባላል። ውሃው ተጀምሯል፣ ተነጥፏል። ያው ገና ነው የውሃ ልማት ስለሆነ ይሆን ያለንበት አዎ። ትዳር ነኝ። ተጀምሬ 3 ልጆች ወልጃለሁ። አንድ ወንድና 2 ሴቶች አሉኝ። ቤተሰቦችም አሉኝ። እዛ ረዳ ያደርጉኛል። ይኸው ከስ ጫ መሬት ያገት መሬት ሰጥቶኛል። እዛ ያውም ይኸው 2 አመቱ ገና ያን ነው። እስከ ዛሬ ያው በቤተሰብ እርዳታ ነው ያለሁት እንጂ በእኔ አይደል። እሳቸው ሸህ አብሮም ሽብርብዩም እዛ ደግሞ ትልቁ ሸህ አብሮ ወስደው ትንሽ ወደይ አይ ቦታ ይቀመጥ ጊራናም ተቀመጥ ብለው ነበረ። እዛ አይሆንም ከተማ ነው እስማማም ብለው ሸህ አብሮ አከላክለው ነው እዛ ሸህ እጃዛ አስደርገው ወዲህ እንዲመጣ አደረጉ። እሳቸው ናቸው እስማማቸው። በሸር ያልተናደ ሴራ ያልበጠዘው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ። እዛም ነው ስንኖር 7 ዓመት ተቀምጫለሁ። እዛ ሀብሩ ማለት ነው 7 ዓመት ቀምጬ እዛ ሀብሩ የሚቀረውን አዳርሼ ፈቃድ አድርገውልኝ ወደ ወሎ ጀርሰ ያርኩት ተፍሲር ለመቅራት ማለት ነው። እዛ ብለን የኖርን 7 ዓመት ኖሬያለሁኝ። ተበረቢ ተርኩ በኋላ ማለት ነው ሀብሮ ያንን ጨርሼ ፈቃድ ያርገውልኝ በረቢ ወደ ጎለ ጀርሳ ያርኩኝ ተፍሲር ለመቅራት 2 ዓመት ተቀመጥኩ ጎለ ጀርሳ። ተዛ ደግሞ ወደ ሀዲስ ወደ ራያ ዓመት አድሬያለሁ። የመዳን ቦታ ነው መቆሚያ ነው ካስማ። አካባቢው ለቂራት ምቹ ባለመሆኑ ከ20 እስከ 30 የሚደርሱ ደረሶችን ብቻ ነው በአሁኑ ሰዓት እያስቀሩ የሚገኙት። እኒህም በመከራ እንደ በችሎት ነው የተቀመጡት እንጂ ውሃ በጣም ከባድ ነው። በሩቅ ነው የሚሸሹት። እንኳን እዚህ ለመቀመጥ አይደለም ለእንግድነት እንኳ በዚህ የሚመጣ የለን። ከባድ ነው እንደ በጣም ተሐሙል ሆነው መሸቃውን ችለው ነው የተቀመጡት እንጂ እንኳን እዚህ እኖራለሁ እቀመጣለሁ ብሎ ለእንግድነት እንኳ የሚመጣ የለን። ስለሆነ ቀላል ነው። እኔ ያቀረኋቸው ተቋረጡም አሉ፣ ግማሾቹም አሁን ወደ ነፉ ደረጃ ደርሰዋል። እኔ ጀምሮ ሰፊና ጀምሮ ያቀረኋቸው ማለት ነው 20 እስከ 30 ነው የምትኋቸው ያሉት ግማሾች ሚ 20 እስከ 30 ደረሰ ምን እንዳሉ ኧረ አገሬው ትቶኛል እና እንዲሁ እዚህ መቼም አሁን ወደፊት ይቻላል ይወገዳል በማለት ነው። በፍጃሎት ነው ቧንቧው ይገባል የተባለ ስለሆነ ችግር ይቀረፋል በማለት ነው እንጂ ያው በዛሬ በነገ ነው መቼም እዚህ ያለ ነው ይገባል ይወገር በማለት ነው። እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኖር የቀየረ የህይወትን ተርጎ ስሜ መሐመድ ያሲን ይባላለሁ። ያው የመጣሁትም ተሀብሮ ነው የመጣሁት። አሁን የምቀራው ያው እምዲያ ነው። እምዲያ የምቀራው በኢቤት ነው የምቀራው እምዲያ እና በጣም ሹፎቹ ለእኛ የሚያደርጉልን ትብብር እውቀት ለመስጠት በጣም ከባድ ነው። በጣም ይንከባከቡናል። ያው አንድ አይነት ብቻ ሲሆን ሳይሆን የሚያቀሩን ደግሞ ብዙ አይነት ነው። ተውሂድ የሚያቀሩና የፊቅህን አይነት በሞላ ተውሂድም ሳይቀር ሁሉም ምክራቸው፣ እንክብካቤው፣ ሁሉም ነገር በጣም ደስ ይላል። ሽዎቹ
ችግር የጸና ግፍ ያለፈረሰ በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ። ሼክ ሰኢድ ይህ ነው ተብሎ በማይነገር ቀፍዳጅ ችግር ውስጥ ቢሆኑም በደረስነት ያሳለፉትን ጊዜ ከልብ በመነጨ የደስታ ስሜት ደጉንም ክፉንም ጊዜ ያስታውሱታል። ሞልታም ተቆጥሮ ያልቀረማል። ይሄ ራቡ ቁንጫው ነው። ቁንጫ ስንኖር አቅማዳ እየገባን ነው። በዚህ ብዬ ሸማጠጥን ነው ስንቀር ይኖር ነው። እንዲህ የተቆጠርን አቡዴጅ እያሰፋን 2 ሜትር አቡዴጅ አሁን ድረስ አለ። አቡዴጅ አቡጆሁን ያልቃል አይቅን ብዙ ጊዜ እየተቀየረ ወደ ጀርሳ ሁኛ ያሰፋሁት አለ። ሀብሩ በረብዩ 2-3 አልጨርስ አልቀርም። ሀብሩም እንደዚሁ ያን አልቆብኝ ወደ ጀርሳ ተርብ ያሰፋሁት አሁን መጨረሻ ላይ አቡዴጅ አለ። አሁን 2 ሜትር አቡዴጅ እዚህ ቢደረግበትና የገቡ ሁላችንን ለቅመን ሞጥልን ስናበቅ እዛ ውስጥ ገብተን ያንን ሽምጥጠን ጨርቃችን ደርበን ነው የምንተኛ። ይኸው ነው በቃ እስካሁን ሰፈር ውስጥ አበቃ ድረስ በሆነ ይኖር ነው። ተቁንጫና ተራብቶ ግሪን አናቅም። ከባድ ነው በጣም ራብና ቁንጫማ። ያው ሰፈር ላይ ሆኖ እንደሚታወቀው ነው። ተራብና ተቁንጫ ታንወገድ ነው እዚህ የደረሰው። አሁንም አልተወነረ ቁንጫው አሁንም እየበላን ነው። አሁንም አለ የለውም ምንጣፍም የለው። አሁን ይሄ ቁንጫ በላን እያሉ ሳዋራ ለሚያድሩ ድረሶች ቁንጫ በላን እያሉ ይሄ መስጊዱ ቁንጫ አሁንም አለ። ወትኮር ሲ ቁንጫው የሚያራበቱ አለ። አሁንም ያልበጠዘው የትናንት አሻራ ለዛሬ ያበቃ። ዘመኑን ያዋጅ ዘመኑን ያነጋ አጀበው አልፍ ሰው የሰራ አልፍ ሰው ያበጀ አልፍ አልመርቆ በውቀት ያደረጀ የጀልና ጽልመት በኖር የቀየረ የህይወትን ተርጎ ባሃቅ የቀመር እና ሸዎቹ ለደረሳ በጣም ይመቻሉ። እንዲህ ሸህ ሆነው ሳይሆን የሚያቀሩን ያው እንዲህ ረፊቅ አላ አይደል ታውቁታላችሁ ናቸው። እንዲህ እዛ ሆነው በቃ እንዲያፈራቸው እንዲንናቸው ያለው በጣም ትጋታቸው በጣም ጥሩ ነው። ተንከባክበው ነው ያዙን። እያጫወቱ ምናምን እያዝናኑ ነው የሚያቀሩን። እንዲህ አድርገው ትብብራቸው በጣም ደስ ይላቸዋል። እንግዲህ ያው መቼም ከዚህ ውጭ እኮ የማውቀው የለኝም። እናንተም በጣም አመሰግናለሁ። ለዚህ ለመምጣታችሁ በጣም አደንቃለሁኝ። እና ደግሞ ወደፊት ለሸሆቹም ሆነ ለደረሰው የምታደርጉት ትብብር ቢኖራችሁ ይህን አስተያየት ስጣለሁ። ያው በአስቸኳይ እንዲመጣልን ማለት ነው። የኮነ አለልፈውሪ በቶሎ ላይ ለሆን ነው ሁሽ ሂድየ ያስመሰክር ነው ፍቅሪት ሂድ ሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ። ዘመኑን ያዋጅ ቆይታችንን ለማገባደድ ስንንደረደር ለክቡራን ተመልካቾቻችን የሚያስተላልፉት መልእክት እንዳላቸው ጠየቅናቸው። እሳቸውም አበክረው የእውቀትን አስፈላጊነት ነገሩን። እንዲህም አሉን። ትክክለኛ እውቀት የሚገኘው በመራብ በመጠማት በመቸገር እንጂ በድሎትና በሙቀት ውስጥ ሊገኝ አይችልም። ከተገኘም ፋይዳው አናሳ ነው አሉን። ፍቅሩን ታላወቀ ያኮ መረጃ ነው። መሰረታዊ ትድድራችን በፍቅሩ ነው። አህካም የተባለው ሙሉ በሙሉ ያለው በፍቅሩ ውስጥ ነው ያለው። የቁርአንና ሐዲስ የሚባለው ለመረጃ ነው የሚፈለገው ሙሉ በሙሉ አስል መሰረት ተመሆኑም ጋራ አህካሙ ኢኖል ፉሩዕ ነው የምንስራራበት ማለት ነው። የሚክስተቱ ያለው የፊቁህ ላይ ነው። ያን መሰረት ነው መያዣ መፈለቂያ ነው። ክስተቱ ግን የሚገኝ ፊቁህ ላይ ይሄ ሆነ አይሆንም በዝርዝር የሚገኙ ፊቁህ ላይ ነው።
ያን ታላወቀ ፊቁን ታላወቀ ያኛው ማቃ አይቻለሁ ምፍታህ ነው ይባላል እንደውም በዛው ሊገባ አይችልም ይሄ አለቱ እንደሚባለው ይስወርፍ ነው እንደሚባለው አለት እንደሆነ ፊቁም ላይ ጥልቀት ተለለው የዛኛውን ተክብ አባግባቡ መረዳት አይችልም ከባር ነው ይሄን ከባር ስለሆነ ማለት ነው ፍሩቅ ነው ክስተቱ ያለ ፊቁህ ላይ ያን መሰረት ነው አስል ስለሆነ ማለት ነው እንደዛ ነው በጣም ፍቅማ አስፈልግ ነው በጣም በሸር ያልተናደ ሴራ ያልበጠዘው የትናንት አሻራ ለዛሬ አበቃ ዘመኑን ያዋጅ ዘመኑን ያነጋ እውቀት ነው የሚያስፈልገው እውቀት ያስፈልጋል እውቀት ደግሞ ምቾት ጋር አይደለም የሚገኘው ችግር ጋር ነው ከተማ ተሆነ እውቀት ተሆነ ነፍስያችን እንደሚታወቀው ደህና ተበላና ደህና ተተመቸው ወደ ሌላ ነው ወደ ስሜት ነው እንጂ የሚገባው ወደ እውቀት አይገባም ተቸግሮ ነው እውቀት የሚገኘው ተርቦ ተጠምቶ ነው እንዲኖርንበት ማለት ነው እንዲሁም ሆዱ ተሞላ አይገባውም ቅጣት የሚባል ነገር አለ ራብ ሲለው ሰውነቱ ይከፈታል ይስጥጥን ይቀበላል የሚባል ነገር አለ ሰውየው ጥጋብ ተተሰማው ወደ ስሜት ወደ ሌላ ቦታ ነው እንጂ የሚገባው ጥጋብ አለ አይደለም እንዴዛ ነው ነው ውቀት መስም አስፈልጊ ነው እንደሚያውቀው በጣም ውቀት አስፈልጊ ነው እና ውቀት ደግሞ ትጅግ እንዲያለው ቦታ ላይ ተቸግረው ሆነ እንግዲህ ተመችቷት ይታይሆን ሙራዲያቸው ላይ ሆኖ ማለትም ይታወቃል እዚህ ተቸግረው ሲቀመጡ የእልሙ ፍላጎታቸው ከባድ ነው ማለት ሁጃ ነው መቀመጣቸው እዚህ ማለት ነው ከሚመች ቦታ ቢሆን ግን ለሌላ ለእልሙ ብቻ ታይሆን ለሌላ ነገር ነው ማለትም ያስተረጥራል እዚህ አቅሩም ሆነ ቀሪው እዚህ ቦታ የተቀመጠው ለእልሙ ነው ፍላጎት አለው ሙራድ ያለው ማለት ሁጃ ነው ይሄ በጣም ፍላጎት አለው ለማለት ከሌላ ቦታ የሚመች ቦታ ቢሆን ያም አቅሩም ሆነ ቀሪው ሲመችም ወደሌላ ቦታ ነው የሚገባው እሱም ለሌላ ወቅት ማያቻ ጊዜያዊ ሊሆንም ያስተረጥራል እውቀት አስፈላጊ ነው መቼም አንድ ነገር አለ በሸር ያልተናደ ሴራ ያልበጠዘው የትናንት አሻራ ለዛሬ አበቃ ዘመኑን ያዋጅ ዘመኑን ያነጋ አጀበ ኦልፍ ሰው የሰራ አልፍ ሰው ያበጀ አልፋል ይመርቆ በውቀት ያድር ክብራትና ክብራን ተመልካቾቻችን ቆይታችንን የምናበቃው የሼህ ሰይድ ደና የደረሶቻቸውን ነፍስ ነጣቂ ወግና ባህሉን የጠበቀ ጥዑም መንዙማ በመጋበዝ ይሆናል። መልካም በትበብ ያስማማ የመዳን ቦታ ነው። ሰላም መሐመድ سيدي طلع شمس الهداية كأن الله كل العطايا سيدي طبع شر أهل الكون لكل النار وزين سيدي هتف بشرى الزهور قلع مسعد النار سيدي أصلحنا والنصر وطلعنا جنينا سيدي انت لا غيم الدلال راعف أهل الكمال سيدي كل من في كون قام نهار هيام سيدي أطراب أهل المحبة يشن شك وشرب سيدي حجبا عقار الحب أشكر اللب وقلبي سيدي سيدي نور مجرد وباب من حات الصمر سيدي وخب صيد قربجا على الفوز والنجا سيدي روح حياة الجسماني رازو كوني عرفاني سيدي
بابو عطاء المناني سيد ابو فتح الرحماني سيد يا صلى الله على محمد سيد شمس فلك العوالي سيد وسماء الجمال سيد يا صلى الله على محمد سيد در جمال مشكك سيد كمال محقق سيد يا صلى الله على محمد سيد روحه ابو الارواح بعضه مسك الاشباح سيد يا صلى الله على محمد سيد بدر سماء الجمال سيد ابو احد الكمال سيد يا صلى الله على محمد سيد نيم ملكوت العلي او حياه الارسال سيد يا صلى الله على محمد سيد جالو جنوه تجاني سيد يا صحة العرفان سيد يا صلى الله على محمد سيد أول شمس تبدى سيد مسرع جكات الهدى سيد يا صلى الله على محمد سيد أنت أول المستر سيد وقال من نور النور سيد يا صلى الله على محمد سيد كتاب حوى عجبا سيد قد القدرة مكتوبة سيد يا صلى الله على محمد سيد مربوح أحل الطريقة وغنى مجاش الحقيقة سيد يا صلى الله على محمد سيد صلاة وسلال في الكجام سيد يحدي ذرات العالم سيد يا صلى الله على محمد سيد على مركز شهود سيد معد الفضل والجد سيد يا صلى الله على محمد سيد وعلى العلي الهديات وأصحاب الهمات سيد يا صلى الله على محمد سيد ما قال أهل البداية ولا حاشم في البداية سيد يا صلى الله على محمد سيد طفيلكم أحمد يبكي سيد جاكم ويشتكي سيد يا صلى الله على محمد سيد يرجو منكم لمح الرضا يبكم عليه فرضا سيد يا صلى الله على محمد سيد እንግዲህ ያው ጥሩ መስተንግዶ ነው ያደረጋችሁልን ለነሄር ነው ሌላ ጊዜ እንዘይራችኋለን ጀዛኩሙላህ ኸይር አፉ በሉን ከታች ድረስ ዝውቃታችሁ አፉ በሉን مرحبا አፉ በሉን እንግዲህ በቀራታችሁ በርታችሁ ያለው ታሪ ደሞ ያገናኛል አያ مرحبا በርቱ እሺ ትልቁ ነገር እናንተ ናችሁ ያዛችሁት አላህ ያግዛችሁ በርቱ مرحبا السلام عليكم ورحمة الله وبركاته እንግዲህ እንደምትመለከቱት የጉባውን ሐሪማ የሼክ ሰይድን ሐሪማ ማለት ነው በዚህ አግባብ አስጎብኝተናቸዋል በጣም አድካሚ መንገድ ተጉዘን ነው እዚህ ቦታ ላይ የደረሰው በጣም ሩቅ ነው የመሰረተ ልማት ጥያቄዎች በጣም አሸናቸው ማለት በቃ ተጠንቶ ሁሉ እንትን ያደረገ ይመስላልና ከተማው ይሄ እንዳየነው በጣም ብዙ ዳገት ነው የወጣ ነውና የውሃ እንዳሁን እንደውም እኔ ደንግጫለሁ እኛ እንደ ኢንተርቪው ላይ ምንድነው እንድታከም የሚፈልጉ ስለ እኛ እንግዲህ ከእናንተ ነው የምንጠብቀው which means መጥቶ ያያቸው ሰው የጠየቃቸው ሰው እንደው ምን አለባችሁ ብሎ እንኳን የጠየቀ ሰው የለም ማለት ነውና በጣም ትልቅ ኃላፊነት ነው የተሸከመው እኛም ደግሞ እንደዚህ እንግዲህ 3 አመት ሙሉ አሁን 3ኛ አመታችን ካስማን ያስተዋወቅ ነው የምንገኘውና ከማስተዋወቅም ባሻገር ደግሞ እንደዚሁ የገጠር ሐሪማዎችና መሻይኾችን የመቋቋም ያለባቸውን ችግር የመፍታት ራሳቸውን እንዲችሉ የማድረግ ስራም ደግሞ እንደዚሁ የኛ ኃላፊነት ይሆናል ማለት ነው። በጣም ከፍተኛ ነው እንግዲህ ትልቁ ችግራቸው ያው መብራት የለም እሱም የሚታወቅ ነው ግን የውሃ ችግር በጣም ከባድ ነው። ፋጂ እንግዲህ ታች ካሜራችን በከቻለም ይዘዋለን ከፋጂ ነው ውሃ ሊመጣ የሚችለው አካባቢውም የለውም የሐሪማው ብቻ አይደለም ነገር ግን አሁን መንግስት አስገባለህ የሚል ሐሳብ እንዳለው ተናግረዋል። ያ ማለት አትሊስት መንግስት እስከ ቅርብ ቦታ ድረስ የሚያመጣው ከሆነ ወደ ሐሪማ ደግሞ የማስገባቱ ስራ እንግዲህ የተመልካች ይሆናል ማለት ነውና ከዛ ውጪ ውስጡ ምንጣፍም የለው ምንም የለው በጣም ደግሞ የገረመኝ ሐቢቢ የሽኮቹ ምሳን በልተናል በጣም ጥሩ ምሳ ጋብዘውናል ገብተን ወደ በስርጥ በኩል ነው የገባነውና አልበቃን ብላሁላ በየተራ ነበር ምሳስን በላ የነበረው እንግዲህ ያሉበት ሳር ቤት ነው ከላይ አንዱ ለቆርቆሮ ጣል ብላል ያፈሰሰ ሳሩ ሲፈሰሰ ኪታቡን ለማስቀመጫ አጥተው ኪታባቸውን መንደር እንዳስቀመጡ ተነግሮናልና ይሄ በጣም ልብ የሚነካ ነው ሐቂቃ በተለይ እንደው እዚህ አካባቢ ያሉ ተወላጆች እዚህ አካባቢ ተወላጆች በተለያየ ባዲስ አበባም ዱንብሌ ልጅ ቦታዎች ላይ የሚገኙ ባለሀብቶች ይኖራሉና
ሷና እንዲ ዞር ብሎ ማየት ጥሩ ነው። እንደዚህ ሀሪማዎች መሻይኾች የሀገር ካስማ ብለን የሰየምናቸው እኛ ዋልታ ሙሶሶ ማለት ነው። እና እነዚህን ሰዎች የማጠናከሩ ኃላፊነት የኛ ነው ማለት ነው። በጣም ደግሞ ሰርፕራይዝ ያደረግን አይገረመኝ ሼክየው፣ እኔ በጣም ትልቅ ሼክ ነው የሚጠበቅኩ ነበር የፊቅድ ሼክ ምናምን ሲባል እና በጣም ወጣት ናቸው። ዒልምን በልጅነታቸው ነው ጠጥተው አሁን ሌላው ማህበረሰብ ደግሞ ለማድረስ የሚገኙት። በጣም ቆንጆ ቆይታ እንዳደረጉ ተስፋ እናደርጋለን። አዎ በጣም ሼክየው፣ አጋጣሚ ሆኖ ሰርፕራይዝ ሆኛለሁ ሳያቸው። እኔ እሳቸው መሆን አላወቁም ሼክ ሰይድ የኔ አመጣኝ ነበሩ ረብዩ ሀሪማ እያሉ እና በጣም ፊክህን ስልቅ ፍጭት ድቅቅ ያደረጉ ናቸው። አሁንም ደረሶቹንም ጠይቅ እንደዛው ነው። ምንም የሚያመልጣቸው ደቂቅ የሆነ መስአል አይደለም። እና ሀይቃ በዚህ አግባብ ሼክ ሆነው ደግሞ አሁን ሳገኛቸው በጣም ነው ደስ ያለ። እሳቸው እኔም በጣም ነው ከረጅም ዓመት በኋላ ነው የተገናኘ ነው። እና በዚህ አጋጣሚ እንግዲህ የኔም ሼክም ስለሆኑ ኃላፊነትም ጭምር አሁን እየተሰማኝ ነው ያለው። ምክንያቱም ሀቅ አለብህና ያም ነገር አለ። ከዛ ውጭ ግን በጣም ተመልካቾች እንደው ልብ እንዲሉት የሚፈለገው ዘንድሮ እንደው አንድ ወቅት ለአንድ ሀሪማ የሚልም ሀሳቡም አለን እና እንዲህ ይህንንም ነገር እያስተዋወቅን ነው የምንገኘው። ምናልባት አሁን እዚህ አካባቢ ያሉ ነጋዴዎች ውጭ ሀገር የሚኖሩ ሊኖሩ ይችላሉ። ያልሆነ ቦታ ላይ ገንዘባቸው ከሚቀመጥ እንዲህ አይነት ሰደቀተን ጃሪያ ቦታ ላይ ቢቀመጥላቸው በጣም ትልቅ የሆነ ፈድል ነው፣ ለነሱም ትልቅ ኸይር ያገኙበታል እና አትሊስት አንተ በአንደበት መጣራት ባትችል የሚለው ነገር አለ አይደል? በሰው አንደበት ተጣራ በዘህ መጣራት ባትችል እኒህ ሰዎች እድሜ ልካቸው ነው እያስተማሩ ያሉትና ገንዘባችን የት ቦታ ነው የምናስቀምጠው የሚለው ነገር በጣም ሀቂቃ ልናስብበት የሚገባ ነገር። እንግዲህ ሁላችሁም ጠባቂዎች ናችሁ ከምትልበት ወር ትጠይቃላችሁ ይላልና የሁላችንም ኃላፊነት ነው። ይህን እንግዲህ አደራ ለማለት እንወዳለን። ምናልባት ወደ ስቱዲዮ መመለስ ይኖርብናል። ሌሎች ፕሮግራሞች አሉ። ሰዓታችን የዛሬው ፕሮግራም ትንሽ ዘለግ ያለ ነው፣ ረጅም መንገድ ምናምን ስለነበረው ቆንጆ ነገር እንዳገኝ ተስፋ እናደርጋለን። እንግዲህ እኛም መመለስ አለብን እንደሆነ የመጣ ነው መንገድ፣ እኛም ጉዟችንን ቀጥ ተመልካቻችንም ወደ ስቱዲዮ ቆሟል። ያውቃሉ ተመልካቾች፣ መግቢያ ላይ ያስተዋውቀናቸዋል። አሁን ደግሞ ከዚህ ተነስተን መኪናችን ድረስ ለመድረስ ረጅም የግ መንገድ ስለዚህ ሳይመሽ እንጓዛለን ማለት ነው። አለብን ተመልካቾቻችን አብራችሁን ቆዩ። ባሃቅ የቀመር የተካርዶን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ